በተለይም ባፕቲስት ቤተክርስቲያናት ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ ምን ያህል እናውቃለን? ምን ያህል እንቀራረባለን? ምን ያህል እንራራቃለን የሚለውን በወጉ የማያ ግዚያችን ነው ከዛሬ ጀምሮ አብረንም እናያለን። ከዚህ የተነሳ ራሳችን የኢትዮጵያ ኦርቶዶክስ አስተምህሮ ዶክትሪኗን ይመለከታል፣ መለያዋን ይመለከታል። አስተምህሮና የታሪክ ጉዘት መቼናዎች ቤተክርስቲያን በኢትዮጵያ እንግስቃሴ ጀመረችው እና በጉዞቿ መካከል ምን ምን ክንውኖችን አከናውና ነበር? ጎን ለጎን ወንጌላውያን ነን የምንል እኛ ደግሞ ከዚች የኢትዮጵያ ኦርቶዶክስ አስተምህሮና የታሪክ ጉዘት ጋር ያለን አተያይ ምን ይመስላል? ያለ ማስረዳት አንዳንድ መለስ ብለን የታሪክ አስፈላጊነትን ተማምነን እንድንነጋገርበት መንደርደሪያዎች አነሳለሁ። የቤተክርስቲያን ታሪክን በማስተምርበት ጊዜ ከ10 ዓመት በፊት በቤዛ ባፕቲስት አንድ ወንድም ምን ይጠቅመናል ስለዚህ ነገር ማውራት? ለምን ስለ ፊልጵስዩስ ወይም ደግሞ ስለ አንደኛ ቆሮንቶስ መነጋገር ብንጀምር አይሻልም ወይ ያለኝን አረሳው። ግን እግዚአብሔር የታሪክ ባለቤት ስለሆነ የታሪክ ባለቤትነቱ ደግሞ የሚገለጸው በቤተክርስቲያን አማካኝነት ስለሆነ እኛ የክርስቶስ የሆነ ደግሞ የታሪክ ባለቤቶች ስለሆነን ከእግዚአብሔር የተነሳ እሱ አብረን እንድንሰራ ከጋበዘን ግብዣ የተነሳ ይመለከተናል ብዬ አስባለሁ። ጌታቸው በለጠ የኔ ወዳጅ ነው፣ ግን መጽሐፍ ጽፏል ኤሎሄና ሃሌሉያ የሚል። እዛ መጽሐፍ ላይ አንድ የጥንት የታሪክ ጸሐፊን ያነሳል፣ ሲሲሮ ማርከስ የሚባል። ሲሲሮ ማርከስን ጠቅሶ ሲያስነብበን ታሪክ ያለፈውን ዘመን የሚገልጽ ሕያው ምስክር ነው ይላል። ታሪክ ያለፈውን ዘመን የሚገልጽ ሕያው ምስክር ነው። ሕያው ምስክር ብሎ ሲል ዛሬ ላይ ቆሞ ሊፋረደን ይችላል እንደማለት ነው። ያለፈውን ብቻ ሳይሆን ዛሬ የተሸሸገ የሚመስለውንም ዛሬ እኛ ባለንበት ዘመን ላይ የተሸሸገ የሚመስለውንም እውነት ነቅሶ ከብዙ ስህተቶች መካከል ሊሆን ይችላል ነቅሶና ፈልቅቆ ያወጣል ይላል። ነቅሶና ፈልቅቆ ያወጣል። ያገኘውንም ውጤት ለተረካቢው ባላደራ ትውልድ ለዕለት ዕለት ኑሮው እንደ መመሪያ ኮምፓስ እንዲጠቀምበት ያለ አድሎ ያስረክባል። በጣም ረቂቅ ንግግር ነው። በጣም ምርጥ ንግግር ነው። በጣም የሚመች እውነታ ያለው ገለጻ ነው የሲሲሮ ማርከስ አነጋገር ለተረካቢው ባላደራ ትውልድ ለዕለት ዕለት ኑሮው እንደ መመሪያ ኮምፓስ እንዲጠቀምበት ያለ አድሎ ያስረክባል ነው የሚለው። ታሪክ ያለ አድሎ የማስረከብ ግዴታ ስላለበት ለወገኔ ይጠቅማል በሚል የራሱን ስራ መስራት ስለሌለበት ከወንጌላውያን አኳያ ከካቶሊክ አኳያ ከኦርቶዶክስ አኳያ ብቻ ብለን የምናነሳው ጉዳይ ሳይሆን እሱን ብለን ስናነሳ አድሏዊ ጉዳዮች አብረው ሊከሰቱ ስለሚችሉ እንደወረደ ስለሚያስተላልፍ እንደ ኮምፓስ ያገለግላል። ያለ አድሎ ያስረክባል ተቀባዩም ይላል። እንግዲህ አሁን ማስተዋል ያለብን አሁን ላይ ያለን እኛ የታሪክ ተቀባዮች ነን ብያምናለሁ። ተቀባዩም በተራው የተቀበለውን አደራ ለራሱ ተከታይ ትውልድ እንዲያስረክብ ይጠበቅበታል። ስለዚህ ኃላፊነት ከተጠያቂነት ጋር የተሞላ ርዕሰ ጉዳይ ነው አሁን የምንነጋገረው። ታሪክም ብለን የምንለው ይህንን ነው። ይህንን የተናገረው ከብዙ መቶ ዓመታት በፊት ነው። ልክ እንደዛው የቤተ ክርስቲያን ታሪክ በአፍሪካ የሚል መጽሐፍ ጽፈዋል አንድ ሰው። እኚህ ሰው ኢትዮጵያ አይደሉም በደም። እኚህ ሰው የውጭ ዜጋ ናቸው፣ ነጭ ናቸው። ዮሐንስ ሳንድቬድ ይባላሉ። ግን እንደ ኦሌ ኤሪክሰን እንደ ፉላድ የቴድሮስ ታሪክ ጸሐፊ አማርኛን ጠንቅቀው የሚያውቁ ስለሆነ በአማርኛ ቋንቋ መጽሐፍ ጽፈውልናል። ከጻፉልን መጽሐፍት መካከል አንዱ የቤተ ክርስቲያን ታሪክ በአፍሪካ የሚል ነው። እኚህ ዮሐንስ ሳንድቬድ ቀብራቸውም እዚሁ አዲስ አበባ ነው። በጻፉት መጽሐፍ ላይ አሁንም የሮማውያንን ታሪክ ጸሐፊ ጠቅሰው ይናገራሉ። ሲናገሩ ሐዘንተኛ የሆነውን ታሪክን ሲገልጹ ነው። ሐዘንተኛ የሆነውን የሰውን ልብ
ሐዘንተኛ የሆነውን የሰውን ልብ የታሪክን ያህል ሊያጽናና የሚችል ሌላ ነገር የለም ይላሉ። ሐዘንተኛን የሰውን ልጅ ሊያጽናና የሚችል ነገር በምድር ላይ ከተፈለገ የታሪክን ያህል ማስረጃ አይኖርም ነው የሚሉት። እንደ መግቢያ ነገሮችን እያነሳው ማዳብረው በተከታታይ ሳምንቶች አብረን ስንቆይ ቆይታችን ከቁጭት ጋር፣ ቆይታችን እውነትን ከመፈለግ ጋር፣ ቆይታችን ትምህርቱ አስፈላጊ ነበር ለካ የሚለውን እያያያዝን በየግላችን የምንሰራውንም እየሰራ እንድንቀጥል ብዬ ነው። ክርስትና የእግዚአብሔር ታሪክና የኢየሱስ ክርስቶስ ገድል ነው። ክርስትና እስከ ዓለም ዳርቻ ድረስ በመሄድ የክርስቶስን ትምህርት እንድታሻግር ኃላፊነት የተሰጣት ቤተክርስቲያን ነች። ቤተክርስቲያን ደግሞ ስራዋን በመንፈስ ቅዱስ ድጋፍ እንድትወጣ ይሄ ትልቅ አደራ ቀሎላታል። ወገቤን አጎበጠኝ ማለት አትችልም። ከአቅሜ በላይ ነው የተሰጠኝ ማለት አትችልም። ማለት አለመቻሏን የምናውቀው ክርስትና የእግዚአብሔር ታሪክ ሆኖ የኢየሱስ ክርስቶስን ገድል እያንጸባረቀ እስከ ዓለም ዳርቻ ድረስ የሚሄድ በመሆኑ ነው። እስከ ዓለም ዳርቻ ድረስ ይሄዳል ብለን ስንል መቼም እስከ ዓለም ዳርቻ ለሚለው ጥቅስ እንፈልግለት ብለን ካል የሚመጣልን ፈጣን ጥቅስ ማቴዎስ 28 19 እስከ 20 ያለው ነው። በጣም አስፈላጊ ጥቅስ፣ እኔ ከእናንተ ጋር ነኝ ያለበት። እስከ ዓለም ዳርቻ ድረስ እንዲሄዱ ደቀ መዛሙርትን ያዘዘበት ያስተማርኳቸውን እየነገራቸዋቸው ደቀ መዝሙር አድርጓቸው ያለበት የመጨረሻ ቃል ውጤታማ እንዲሆን ፍሬያማ እንዲሆን ሊያደርገው የሚችለው በታሪክ ጉዘት ውስጥ አብረን ሄደን ያለፉትን 2000 ዓመት ከዛም በላይ ያለውን የክርስትናን ታሪክ ስናጠና ነው። እያጠናን ታዲያ ምን አቅም እናዳብራለን? የወንጌላዊነትን አቅም። ይህን ትምህርት የምንማረው የአንዲት ትልቅ ተቋምን ማንነት ወይ አግዝፈን ወይ አንኳሰን ለመጨረስ አይደለም። በዛ በምናያቸው ነገሮች ሁሉ ወደ ሰዎች ሁሉ በምንደርስበት ጊዜ የወንጌላዊነት አቅማችን፣ የመመስከር አቅማችን እንዴት ሊበለጽግ ይችላል፣ ይህም በመረዳታችን ምን ልናመጣ እንችላለን የሚለውን እናያለን። ይህን በማየታችን እንደ ምኒልክ ቋንቋ ምን ይጠበስ የሚለውን ጥያቄ እየጠየቅን መሄድ ይኖርብናል እንደማለት ነው። ስለዚህ ትምህርታችን እና ወንጌላዊ ሕይወት አብሮ ነው የሚሄደው። እንግዲህ ታሪክን መማር ብዙ ጥቅም አለው። ይልቅ ደግሞ የክርስቶስ የሆነችውን የእሱ የሆነችውን ቤተ ክርስቲያን ታሪክ ማጥናት ወሳኝነት ይኖረዋል። ታሪክ እያልን ስናወራ ታሪክ በውስጡ ድሎች አሉት፣ የአሸናፊነት ድሎች። ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያንም ሆነ ስለ ወንጌላውያን አጠቃላይ አተያይ ስናይ ስኬቶች ብለን የምንላቸው ድሎች ብለን የምንላቸውን እንተዋወቃለን፣ ሽንፈት ብለን የምንለውን ውርደት ብለን የምንለውን እንደ ወረደም በእያንዳንዱ ርዕሰ ጉዳይ ላይ እያነሳን እንነጋገራለን። ይህን ስናደርግ ከእግዚአብሔር ሀሳብና ከፍቃዱ ጋር እየተጣጣምን እንሄዳለን። እግዚአብሔር ሀሳብና ፍቃድ እንዲሁ እንደወረደ ወደኛ ይመጣል። በብዙ ድካም፣ በብዙ ማስተዋል እና እይታን ከማስፋት ጋር በመጓዝ የሚመጣ ነው። ለዚህ ይመስለኛል የቤሪያ ሰዎች ቤዛ በምትመሰረትበት ጊዜ ከስም ምርጫችን አንዱ ምናልባት ፍሳ ያስታውስ ይሆናል ቤሪያ የሚለውን ስም እንሰጣለን የሚል ነበር። ነገር ግን በዚህም በዛም ቤዛ የሚለው አሸነፈ። ቤሪያን ያን የመረጥ ነው የቤሪያ ሰዎች ያደርጉ የነበረውን ነገር ስለምናውቅ ነው። እነሱ ነገሩ እንዲሆንን በሚል የተሞሉ ናቸው። የእግዚአብሔር ቃልም እንደሚል የቤሪያ ሰዎች ልበ ሰፊዎች ስለሆኑ ነገሮችን በስፋት እያዩ ይፈትሹ ነበር፣ ነገሩ እንዲህ ይሆንን በሚል። አሁንም ጥናታችን ከዚሁ ጋር ነው የሚገናኘው። ቶሎ ብለን አስተያየት አንሰጥበት ይሆን ይሆናል፣ ቶሎ ብለን አቋም አንወስድበት ይሆን ይሆናል። ነገር ግን እውነት ነገሩ እንዲህ ነበር እንዴ እንላለን። ትናንትና ምሽት ላይ በዮሐንስ ወንጌል 16 ጥናታችን ላይ የአብይ ልጅ ስለ መሳለም አንስታ ነበር። መሳለም ምን አለበት የሚል
እና አንዳንዶቻችን ትጉ ብለንባታል። ግን እሷ ያለችው አስተማሪ ሲነግረኝ መሳለም በአብ በወልድ በመንፈስ ቅዱስ አንድ አምላክ ማለት ነው እና ይሄንን ማድረግ እንደ ክፉ ለምን ይቆጠራል የሚል ጥያቄ አንስታ ብዙም ሳንቋጥረው ሄደናል። በዚህ ትምህርት ውስጥ ግን በአንዱ ስራ ውስጥ ተካቶ ስለሚመጣ እነዚህን የመሰሉ ነገሮችን ነገሩ እንዲሆንን በማለት እንፈትሻለን። ስንፈትሽ ሁል ጊዜ እይታችን ኢየሱስ ክርስቶስ ለጴጥሮስ የመሰከረለትን ምስክርነት ሳንረሳ ነው። ኢየሱስ ክርስቶስ የሰው ልጅ ማን ይሉታል የሚል ጥያቄ አቀረበላቸው። መልስ አግኝቷል። ቀላል ነበረ ለመመለስ፣ ፈጣን ነበሩ ሁሉ። እናንተስ እኔን ማን ትሉኛላችሁ ባለ ጊዜ ግን ጴጥሮስ ነው ምላሽ ይሰጠው። ምናልባት ምላሹ የ12ቱንም ይወክል ይሆናል። አንዳንዴ ስረዳ የ12ቱንም ሊወክል ይችላል ብዬ አስባለሁ። የተናገረው ንግግርን ጌታ ከሰማ በኋላ በዛ ንግግር ላይ ቤተክርስቲያን እንደምትመሰረትና የገሃነብ ደጆች ሊቋቋሟት እንደማይችሉ አጽንቶ ይሄን የገለጠለት እግዚአብሔር እንደሆነ ነግሮታል። ቤዛ ባፕቲስትንም ሆነ የክርስቶስ አጥቢያ ቤተክርስቲያን የምንላቸውን በሙሉ ስንመዝን እና ስንፈትሽ ማያ መለኪያችን ይህንን ያካትታል። ይሄ እንደሌለ እያሰብን ከ2000 ዓመት በላይ ያለውን የታሪክ ጉዘት የገሃነብ ደጆች ስለማይቋቋሟት የክርስቶስ ስለሆነች ማህበር እየተነጋገርን እንደሆነ እያሰብን በሱ መለኪያ ድሎችንም ሽንፈቶችንም መመዘን ይኖርብናል። ስንመዝንና ስንፈትሽ ታዲያ አሁንም ወደ ኢትዮጵያ አውድ ስለምመጣ ሶስት ኢትዮጵያውያኖችን አስቀድሜ ያነሳላቸዋለሁ። ሶስት ኢትዮጵያውያን፣ አንደኛው ገብረህይወት ባይከዳይ ናቸው። በመጽሐፌ ላይ ከአንድም ሁለቴ አንስቻቸዋለሁ። ሁለተኛው ማህተመ ስላሴ ወርቅነህ ናቸው። በጣም የሚገርሙ ሰው ናቸው። ሶስተኛው ኪዳነወልድ ክፍሌ ናቸው። የኪዳነወልድ ክፍሌ ስራ ፍሳ ጋር እንዳለ አይቻለሁኝ። ባለፈውም ቴሌግራም ላይ አንድ ነገር ፖስት አድርጎልን ነበረ። እነዚህ ሶስቱ ጉምቱ ሰዎች ስለ ታሪክ ተናግረዋል። ከሰባ ዓመት በፊት የአንደኛው ከሰማንያ ዓመት ሊጠጋ ጥቂት በቀረው ዓመት ውስጥ ነው የሚገኘው። የገብረህይወት ግን እንደው ቢያንስ ወደ መቶ ዓመት ይጠጋል። ገብረህይወት ባይከዳኝ ለሚኒሊክም ሐኪም የነበሩ ናቸው። በ1911 ነው ከዚህ ዓለም በሞት የተለዩት። እሳቸው ወንጌላዊ እምነት ይኑራቸው አይኑራቸው በእርግጥ ብዙ አላቅም። ነገር ግን ላከ አውሶኝ በነበረው የእሳቸው መጽሐፍ ላይ ያወጡት 10 መግለጫዎች የባፕቲስትን አስተምህሮ ብቻ ሳይሆን ቤተ ክርስቲያን በዓለም ላይ ሊኖራት የሚገባውን መለኪያ አስቀምጠው ያለፉ ናቸው። ያን 10 መለያ ለማውጣት እንደገና ታሪክን ዲፋይን ለማድረግ ያገዛቸው የአዲስ ኪዳን አስተምህሮ ሳይሆን አይቀርም ብዬ አምናለሁ። ልክ ባለፈው ሳምንት የእሁድ ሰብከቴ ጉዱ ካሳን አምጥቼ ነካ አድርጌ ለማለፍ እንደሞከርኩት እሱ የአዲስ ተማሪ ነው ብዬ እሳቸው ሉቃስ የጻፋቸውን መጽሐፍት ሁለቱንም የተዋወቁ ጉምቱ ሰው ይመስሉኛል። ሉቃስ ወንጌልንም የሐዋርያት ስራንም ጭምር። የሐዋርያት ስራንና የሉቃስ ወንጌልን የወሰደ ሰው እንደ ገብረህይወት ፈለጉን ተከትለው ስለ ሀገራቸው ቢናገሩ ያዋጣቸዋል። እንደማትረሱት ተስፋ አደርጋለሁ። ሉቃስ ቴፍሎስ ሆይ ለሚባል ሰው ነው ሁለቱንም የጻፈው። ቴፍሎስ ሆይ በመጀመሪያ መጽሐፍ ኢየሱስ የሰራውንና ያስተማረውን ሁሉ ጽፌልሃለሁ። የጻፍኩትም ኢየሱስ ስራውን ከጀመረበት ጊዜ አንስቶ ወደ ሰማይ እስከወጣበት ቀን ድረስ የሰራውን ነው። የጊዜው ቅደም ተከተል ወደ ሰማይ የወጣውም ለመረጣቸው ሐዋርያት ትእዛዙን በመንፈስ ቅዱስ አማካኝነት ከሰጣቸው በኋላ ነው። ብዙ መከራ ተቀብሎ ከሞተ በኋላ በብዙ ግልጽ ማስረጃዎች ሕያው ሆኖ ታያቸው። 40 ቀን ሙሉ እየተገለጠላቸውም ስለ እግዚአብሔር መንግስት አስተማራቸው። 4 ቁጥር ግን የታጨቁ መመሪያዎችን በውስጡ የያዘ ንግግር። ዝግጅቴ ይሄኛውን አስፍቶ መናገር ሳይሆን እናንተ በግላችሁ ታዩታላችሁ። ገብረህይወት ግን በዚህ ጥናታችን ላይ ታሪክን መማር ለሁሉ ሰው ይበጃል ያሉትን ልናገርን የፈለግኩት። ሉቃስም ያለው ይሄን ነው። በተለይ የክርስቶስ ቤተክርስቲያን የታሪክ ባለቤት እግዚአብሔር የሆነበት
እና ቤተክርስቲያን ታሪክ ሰሪ እስከሆነች ድረስ ይህን ማሰብና ማመን አስፈላጊ ነው። ሰውየው ምን አሉ? ታሪክን መማር ለሁሉ ሰው ይበጃል ያሉት፣ ለሁሉ ሰው። እኔ የታሪክ ምሁር አይደለሁኝም፣ ታሪክ አፍቃሪ ነኝ። ምሁራኑ እንከን የለሽ በሆነ መንገድ ሊሰሩ ይችሉ ይሆናል። እኔ ግን ከፍቅር የተነሳ የአቅሜን አድርጌ ችግር ቢኖር ለማረም ራሴን አዘጋጃለሁ። ስለዚህ ሁለቱም መጽሐፍቶች ከዛ ጋር ተገናኝተው ሄደውልኛል። ግን የኔ ብቻ አይደለም። ታሪክን መማር ለሁሉ ሰው ነው የሚበጀው። ለሁሉ ሰው፣ ለሁሉ ሰው። ለቤተ መንግስት መኮንን ግን ይላሉ የግድ ያስፈልገዋል። በስልጣን ላይ ላሉቱ፣ ሀገር ለሚያስተዳድሩቱ መሪዎች። መኮንን ማለት ገዢ አስተዳዳሪ ማለት ነው። ለነዚህ አይነት ሰዎች ግን ግዴታ ቀርቦባቸዋል። ለቤተ መንግስት መኮንን ግን የግድ ያስፈልጋል። ቤተ መንግስት የሚነግረን ሀገርን የሚመራ ማዕከል የሚለውን ነው። የድሮ ሰዎች ከእሳቸው በፊት የነበሩ ማለት ነው። የድሮ ሰዎች የሚሉት ከ120 ዓመት በፊት የነበሩ ሰዎች። የድሮ ሰዎች ስህተትንና በጎነትን አይቶ ለመንግስቱና ለአገሩ የሚበጀውን ነገር ያውቅ ዘንድ የታሪክ ትምህርት ግን የሚጠቅም የእውነተኛ ታሪክ ትምህርት ሲሆን ብቻ ነው። እንደገና እውነተኛ ሲሆን ብቻ ይጠቅማል። እውነተኛውን ታሪክ ለመጻፍ ቀላል ነገር አይደለም ነው የሚሉት። አሁን እንግዲህ ትግሉ ሲጋል ታሪክን ማወቅ፣ ታሪክን መማር አስፈላጊ መሆኑን ማመን ብቻ ሳይሆን እውነተኛውን ታሪክ ለመጻፍ ግን ቀላል ነገር አይደለም። እኔንም የተፈታተነኝ ነገር አንዱ እሱ ነው። በባፕቲስት አስተምህሮና በቤዛ ባፕቲስት ውስጥ ከመኖር የተነሳ ባፕቲስቶችን ከፍ አድርጎ ለማሳየት የጣርኩበት ጥረትና ሌላውን የሸፈንኩበትን የታሪክ አጻጻፍ ስልት ወደኋላ ተመልሼ ሳይ በራሴ አፍራለሁ። ከታሪክ አኳያ ስንነጋገር እውነተኛን ታሪክ ለመጻፍ ከተነሳን ይሄ ነገር ቀላል አለመሆኑን በማወቅ የሚከተሉትን ሶስት ነገሮች ማሰብ ያስፈልጋል። የሚከተሉት ሶስት የእግዚአብሔር ስጦታዎች ያስፈልጋሉ። ታሪክን በትክክል ለማስፈር ሶስት ነገሮች ያስፈልጋሉ። መጀመሪያ ተመልካች ልቦና የተደረገውን ለማስተዋል። ታሪክ መነሻው የተደረገው ላይ ተነስቶ ነው። ኢየሱስ ተወለደ ብለን ስንል መወለዱ ላይ ተነስተን ነው። ሞተ ስንል ሞቱ ላይ ተነስተን ነው። ተነሳ ብለን ስንል ከተነሳ ድርጊት ተነስተን ነው። አሁን እዚህ ላይ ሲነግሩን እኚህ ሰው መጀመሪያ እንደ ስጦታ ከሚያስፈልገን ነገር ውስጥ መጀመሪያ ተመልካች ልቦና የተደረገውን ለማስተዋል። እኔ የተማርኩበት የዘጠነኛ ክፍል፣ የአስረኛ ክፍል፣ የአስራአንደኛ ክፍል የእንግሊዝኛ መጽሐፍ ኮንታክት ተብሎ የሚጠራ ነው እና የዘጠነኛ ክፍል ኮንታክት መጽሐፍ በጣም ትልቅ ነው እና የመኪና ግጭት ባለበት ቦታ ላይ ከአራት አቅጣጫ ግጭቱን አይተው የነበሩ ሰዎች የሚሰጡትን ምስክርነት ያስቀምጥና የማን ትክክለኛው ነው ይላል። ያኔም ተገርሜያለሁ። የአራቱም ካዩበት አኳያ ልክ አልነበረም፣ ባዩበት ግን ልክ ነው። ድርጊቱ ግን ተከናውኗል። የቱ ነው ትክክሉ? ይህን መፈተሽ የመቻል አቅም ሊኖር የሚችለው ተመልካች ልቦና ሲኖር ነው። የተደረገውን ለማስተዋል የተከፈተ ልቦና ማለት ነው። ተመልካች ልቦና ይህ አንዱ ነው። ሁለተኛ የማያደላ አእምሮ በተደረገው ለመፍረድ ባህሪያችን ከውድቀታችንም የተነሳ ሊሆን ይችላል። ወደ ኮንክሉዥን ለመምጣት ወደ ውሳኔ ለመምጣት ሁላችንም እንፋጠናለን። ለዚህ ነዋ በሚል ይሄ ነው እርግጡ ለማለት፣ ከዚህ ውጭ የማውቀው ነገር የለም ለማለት ምናልባት የውድቀት ታሪካችን አስተዋጽኦ ሳያደርግ አልቀረም።
ግን እኚህ ሰውዬ የሚመክሩት ሁለተኛው የማያደላ አእምሮ በተደረገው ለመፍረድ የሚል ነው። ሶስተኛው የጠራ የቋንቋ አግባብ የተመለከቱትንና የፈረዱትን ለማስታወቅ። አንደኛውን መስፈርት ሁለተኛውን መስፈርት መተርጎም የሚቻለው በቋንቋ አማካኝነት። የምንጠቀምበት ቋንቋ ግን ጥንቃቄ ካልተደረገበት ትልቅ አደጋን ይፈጥራል። የቄልቄዶን ጉባኤ ሁለት የተለያዩ ቡድኖች ተፈጥረውበታል። አሁን ያሉ የWCC ቤተክርስቲያን አባላትም ሆኑ ኢትዮጵያ ውስጥ ያለው የኤገስት ወይም የኢቲሲ የመጽሐፍ ቅዱስ ኮሌጅ ተማሪዎች ልዩነት እኮ አልነበረውም። የቃል አጠቃቀም ነው እንጂ የሚል ገለጻ ሰጥተዋል። ሊሆን ይችል ይሆናል። በጊዜው ስለምንመጣበት አብረን እናያለን። የንስጥራውያንን አመለካከት በአንድ ወገን፣ የእነዛኞቹን በሌላ ወገን። ሁለቱም የሚሉት ግን ስለ አንድ ጉዳይ ከሆነ ለካስ ተሸውደናል የምንልበት ታሪክ ይመጣ ይሆናል። አላቅም፣ አብረን እያጠናን ግን እንደርስበታለን። ሶስተኛው ግን የጠራ ቋንቋ በአግባቡ የተመለከቱትና የፈረዱትን ለማስታወቅ የሚል ነው። ስለዚህ ይህንን ነገር በምናጠናበት ጊዜ ወንድሞቼና እህቶቼን ላሳስብ የምፈልገው የተገለጠበትን የቋንቋ አጠቃቀም የምንገልጥበትን የቋንቋ አጠቃቀም በአግባቡ ማስተዋል። ስለዚህ ገብረ ሕይወት ባይከዳኝ ባለ ውለታዬ ናቸው። አቅጣጫ ያለው ነገር እንዳስብ አድርገውኛል። ከመቶ ዓመት በፊት በጻፉት መጽሐፋቸው ከሳቸው ወዲስ ማኅተመ ሥላሴ ወልደ መስቀል እና ኪዳነ ወልድ ክፍሌ ምን ተናግረው ነበር? ኪዳነ ወልድ ክፍሌን ማስቀደም ይሻለኛል ከእሳቸው ቀደም ስለሚሉ። ኪዳነ ወልድ ክፍሌ በ1862 ነው የተወለዱት። በ1936 ነው ከዚያ ላይ የሚወጡት። በዚህ የእድሜ ሂደት ውስጥ ታሪክና ገድል የሚጥፍ ሰው የሚጥፍ ነው የሚሉት ትክክለኛው አባባል ነው። የሚጽፍ በኋላ ላይ የመጣ ነው። ታሪክና ገድል የሚጥፍ ሰው ምሎ ተገዝቶ እንደሚመሰክር ወይንም የሰውን መልክ በፎቶግራፍ እንደሚያነሳና እንደሚስል እንደዛ መሆን ሲገባው እውነቱን እውነት ሐሰቱን ሐሰት ከማለት ወጥቶ የማይገባውን እንደ አዝማሪ እንደ አሚና ቢያቆላምጥ አለ ስሙና አለ መልኩ ሌላ መልክና ስም ቢሰጥ ወይንም እንደ ባለቅኔ እውነቱን እያሳበለ ሐሰቱን እያሰባቀለ ማለት እያቀላጠፈ ማለት ነው። ለአዳም ስጋ ያልተሰጠ ሐዋስ 6 ክንፍ እና 106 ክንፍ የኩሸትና የምጸት ቃል ቢጥፍ እሱ ሰው ታላቅ ዕዳ አለበት ብለዋል። እሱ ሰው ታላቅ ዕዳ አለበት። ዕዳው ምንድን ነው? አስመስሎና አለመልኩ ሌላ መልክና ስም ቢሰጥ ወይንም እንደ ባለቅኔ እውነቱን እያሳበለ ሐሰቱን እያሰባቀለ ቢጽፍ ማለቱ ነው። በዚህ ትምህርቴ መነሻነት እና ይህን ለመስራት መጋቢ ቢሮን ስጠይቅ ለመጠየቄ ምክንያቴ ፍስሐ ደጀኔ ነው። አንዲት መጽሐፍ እዚህ መጥቶ አስተዋውቋችሁ ነበር፣ መድሎተ ጽድቅ የሚል ትልቅ መጽሐፍ ነው። ስለምንድን ነው የሚያወራው ብዬ ነው የተውኩት። ግን ፍስሐ የነካውን ነገር መፈለግ ስላለብኝ ገበያ ሄጄ 300 ብሬን ሆጭ አድርጌ ገዛሁት። አንዱ አልበቃም፣ ሁለተኛው መገዛት ነበረበት። ሌላ ብር ሶስተኛው መገዛት ነበረበት። ብቻ ወደ 900 ብር አስወጥቶኛል። እንዲከፍለኝ ነው ጥያቄ ብጠይቀው። ለማንኛውም መድሎተ ጽድቅን እጠቀማለሁ። መድሎተ ጽድቅ የወንጌላውያንን አተያይና አካሄድ እያሞገሰም እያረከሰም በማስረጃ አስደግፎ የኢትዮጵያ ኦርቶዶክስ ቤተክርስቲያን አይነኬ መሆኗና ታሪክ ያላት መሆኑን ለመግለጥ ያረጋል የተባለው ስኮላር የሰራውን ስራ ሰርቷል። እና ያ መጽሐፍ ልክ እንደ ፍቅር እስከ መቃብር
ተደጋግሞ በመታተም ከፍተኛውን ቁጥር ያዘ ነው በአሁን ጊዜ። እኔ እንኳን ይደረስኩት 16ኛው ነጥብ ምን ያገኘውት ያለቀ እሱ መጽሐፍ ተጠቀማለሁ። ሌላ ሁለተኛ መጽሐፌ እንተዋወቃለን በሚል በቅርብ ታትሞ ያለ መጽሐፍ ነው እና አባ ጎርጎሪዮስ የጻፉትንም መጽሐፍ አካትታለሁ። ሌላው ግን አሁን እንዳነሳውላችሁ የኪዳነ ወልድ ክፍሌን አካሄድ እየተከተልኩ የብላቴን ጌታ ማተም ስላሴ ወርቅነህን የትችት ወይም አስተያየት የመስጠት አቅምንም አነሳለሁ። እኚህ ሰው ምን ጽፈውልናል? ለኢትዮጵያ በ1939 ዝክረ ነገር የሚል መጽሐፍ ጽፈዋል። አስሽ ያገኘሁት መጽሐፍ ነው። በማግኘቴ ደስተኛ ነኝ። ከቤቴ ብዙ አላወጣው፣ ምክንያቱም የሚጠቅመኝ መጽሐፍ ስለሆነ ለሰውም አላውሰው። ከተዋሰ ከቤት ከወጣ ላይመለስ ይችላል የሚል ስጋት ስላለኝ በዛ ዝክረ ነገር ላይ ስለ ክሪቲክ አውርተዋል። ሂስ በ1939 በታተመው መጽሐፍ ላይ ኢትዮጵያውያንን ወቅሰዋል። በአጠቃላይ እኛ ራሳችንን እንድናይ መክረዋል። በሕይወት የሉ የተማረና ይላሉ በተፈጥሮ ማስተዋይ የሆነ ሰው ባለበት ጊዜ ሲደረግ ያየውንና ያጠናውን ባይበዛም ቅሉ በጥቂቱ በጽህፈት አድርጎ ለሀገሩ ማበርከት አለበት። ስለዚህ እውነተኛ ነኝ ማለት ነው። ሁላችሁንም ጻፉ እያልኩ መገፋፋቴ፣ እያንዳንዱ ሰው ሳይጽፍ ከዚህ ቻለም ቢወጣ ባለዳ ነው ብዬ ዛሬም አምናለሁ። እኚህ ሰው የሚሉት ይህን ነዋ። ያሉትን ስሙ። የተማረና በተፈጥሮ አስተዋይ የሆነ ሰው ባለበት ጊዜ በገዛ ዘመኑ ሲደረግ ያየውንና ያጠናውን ባይበዛም ቅሉ ርኅራኄ አድርገውልናል። ባይበዛም ቅሉ በጥቂቱ በጽህፈት አድርጎ ለሀገሩ ማበርከት አለበት። ከዛስ እርግጥ ነው እስከ ዛሬ ሰዎቻችንን አስንፎ ያስቀራቸው ክሪቲክ በቅንፍ ሂስ የተባለው ጦር ነው ይላሉ እሳቸው የገለጹበት አገላለጽ። ሰው በቅን መንፈስ ተመርቶ ስተት ያገኘበትን ቢገልጽና ቢያስረዳ የሚሻሻልበትንም መንገድ ቢያመላክት ሂስ ጠቃሚ እንጂ ጎጂ አይሆንም። ይሄ የሂስ ተፈጥሮ ነው። ያላግባብ የደረሰውን መሰረታዊ ሐሳብ ሳይረዱ ለመዝለፍና ለማስተቃቀር የሚደረገው ግን የጸሐፊዎቹን እጅ የሚያሳጥር በመሆኑ ሀገርን እንጂ በተለይ አዘጋጁን ብቻ የሚጎዳ አይደለም። እንዲህም ቢሆን መጽሐፍ ለዘላለም የማይጠፋ ለሀገርና ለራስ ቋሚ የሆነ መታሰቢያ መተው ነው ይላሉ። አደራ ያለባት የክርስቶስ ቤተክርስቲያን እማ በዚህ ጉዳይ ላይ ምን ያህል የበረታ አቋም ትውሰድ የሚለውን ጎን ለጎን ያሳየናል። እናም እኔ ከዚህ የተነሳ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮና የታሪክ ጉዘት ስንመክር ጥናታችንን ከወንጌላውያን አኳያ እያስተያየን ስንመዝን ከወገናዊነት ነፃ በሆነና በታማኝ መረጃዎች በተደገፈ ጥናት ላይ ተመስርተን ነው የምንጀምረው። እንደዛ ከሆነ በአንዳንድ ገለጻዎች ላይ አልበዛም እንዴ? ወደ ኦርቶዶክስ ልትመለስ ነው እንዴ? ልትሉኝ የምትችሉበት ሁኔታ ሊመጣ ይችላል። ከማለታችን በፊት ግን የቀረቡት ማስረጃዎች ልክ ናቸው ልክ አይደሉም ብለን ማጤን መመለስ ብቻ አይደለም፣ እዛ ውስጥ ለካ ይሄም ጥሩ ነገር አለ ይሄም ክፉ ነገር አለ ብለን መመዘን። እኛ ጋር ደግሞ አንድ የቴሌቪዥን ፕሮግራም አለ እንተዋወቃለን ወይ የሚል እና ባልና ሚስቱም ቀርበው ሳይተዋወቁ የቀሩበት ጊዜ አለ እና እኛም እዚህ ቀርበን እንተዋወቃለን ወይ ከኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛን ስታቀናለች ወይ? ወንጌላውያን ነው። ይሄ መተላለፎች ስላሉ እነዛን መተላለፎች ለማጥበብ እና መሰረት ለመጣል እንሰራለን። ስንሰራ ታዲያ መንደርደሪያ አድርጌ የምወስደው ሰዓቱ ከፈቀደልኝ ለዛሬ መግቢያ የስድስተኛውን ክፍለ ዘመን ሰው ቀዳሚ አድርጌ አነሳለሁ። የስድስተኛው ክፍለ ዘመን ያሬድ፣ ቅዱስ ያሬድ። እንደገና
የሃያኛው ክፍለ ዘመን ሰው ወስዳለው። አለማየሁ ሞገስ የበርካታ መጽሐፍት ጸሐፊ የሆኑትን ሰው ስድስተኛውን ክፍለ ዘመንና 20ኛውን ክፍለ ዘመን መውሰድ የምፈልግበት ዋናው ምክንያት ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ያስተምህሮና የታሪክ ጉዘት ማጥራት አስፈልገ ለሚለው መልስ ስለሚሰጥልኝ ብቻ ነው። እንደ እውነቱ ከሆነ ቤተክርስቲያን ድንገት እንደ እንጉዳይ የፈላች አይደለችም። ዘንድሮ ላይ እንደ እንጉዳይ የፈሉ ማህበሮች ብዙ ናቸው። ከዚህ ጋር ምንም ግንኙነት የለውም። ስለ ቤተክርስቲያን ስንነጋገር ድንገት እንደ እንጉዳይ ስለበቀለች ስለፈላች አይደለም። ምናልባት ከባለ ሀምሳ ጋር አያይዘን አልበለዚያም ከዛ በፊት የብሉይ ኪዳንን ታሪክ እንደ አንድ መነሻ አድርገን ወስደን አገናኝተን እንድናጠና ከሚያስገድደን ነገር አንዱ ብትኮራ ግን ማንም ጳውሎስ ነው የሚለው ብትኮራ ግን ይህን አስተውል፣ አንተ ስሩን አትሸከምም፣ ስሩ ግን አንተን ይሸከማል። እና ይህንን ስር እና ይህን ተሸካሚ ለመኩራራት ፍላጎት የነበረው ቅርንጫፍ ያደረገውን አካሄድ ሐዋርያው ጳውሎስ በሮሜ ምዕራፍ 11 ላይ ጥሩ አድርጎ ነው ያስቀምጠው። 11 12 13 እና አንድ ነገር እንድናስተውል በትምህርታችን ውስጥ እንፈልጋለን። መኩራት የሚያስፈልግ ከሆነ ማስተዋል ይጠይቃል። ማስተዋል ካስፈለገ ደግሞ አንተ ስሩን አትሸከምም፣ ስሩ ግን አንተን ይሸከመሃል ያለውን አካሄድ ማወቅ ያስፈልጋል። ለማወቅ ደግሞ ምናልባት ጥናታችን ወደ 39ኙ የብሉይ ኪዳን መጽሐፍት ይመለስ ይሆናል። ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስናጠና ያ ብቻ አይደለም፣ ወደ ክብረ ነገስት የሚያስጊደን ጉዳይ ሊገጥመን ይችል ይሆናል። አጼ ቴዎድሮስ ኢየሩሳሌምን እከላከላለሁ ብለው ጦሬን ላንሳ ያሉበትንም ታሪክ ማንሳት ያስገድደን ይሆናል። አሊያም ንጉሥ ላሊበላ የዛጉዌው በኢየሩሳሌም ያለውን ክርስቶስ የሞተበትን የተሰቀለበትን ያስተማረበትን ስፍራዎች እንዳለ አምጥቶታል ኢትዮጵያ እና ከውቅር ድንጋዮች ያው ታሪክ እንዲደገም አድርጓል። ያ ነገር ከምን የተነሳ የመጣ ነው ብለን እንድናጠና ብዙ አይነት ነገሮችን ጎን ለጎን እያያያዝን መሄዳችን አይቀርም። ወደ ምንጩ መሄድ አስፈላጊ ስለሆነ ያ ብቻ አይደለም፣ በሆደ ሰፊነት ለክርስቶስ ቤተ ክርስቲያን የምዕራቡ ዓለም ሳይሆን የሚመቻት ቅድሚያ ሊሰጠው የሚገባው የምስራቁ ዓለም ነው የሚለውን አረጋግጦ ማወቅም አስፈላጊ ይሆናል። የምስራቁ ዓለም ብዬ ስል የጻፍኩትን መጽሐፍ እንደ አንድ ማኝ ላነሳ እፈልጋለሁ። ስለ ክርስትና ስናነሳ ክርስትና የት በቀለ? ከየት ተነሳ? ለክርስትና እዚህ መድረስ ለእሱ ለማፈር ሆኖ ያገለገለው የማን ህዝብና ባህል ታሪክ ነው? የሮማውያን፣ የምዕራቡ ዓለም ወይስ ዕብራይስጥና እኛ ጋር ደግሞ ግዕዝ የሚናገረው ማህበረሰብ? እነዚህን እያየን ወደ ምስራቁ ዓለም የሚያዘነብል ታሪክ እንዳለን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጥናት ጋር እያስተያየን የወንጌላውያኑ ደግሞ ወደ ምዕራብ ዘመም ስላለ መዝመሙ ያመጣለትን በጎ ነገር ወይም መጥፎ ነገር አብረን አይተን ትክክለኛ ዳኝነት እንሰጣለን። ለማንኛውም ጥናታችን እነዚህን ነገሮች እያስተሳሰረልን ስለሚሄድ የምናጠናው ጥናት በሆደ ሰፊነት መያያዝ ይኖርበታል። ስናጠና ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን አንዱ የኔ በጎ እምነት የወንጌላዊነት ስራን በአግባቡ ለመወጣት እድሎችን ይሰጠናል የሚለውን አረጋግጬ ስለተነሳው አንድ። ሁለተኛ የተሰበሩ ድልድዮች አሉ፣ ሊጠገኑ የሚገባቸውን ድልድዮች በአግባቡ አይተን መጠገን የምንችልበትን ነገር የማያም አቅጣጫ ማሰብ መቻልም
የዚህ ጥናት አንደኛው ነው። ዶክተር ስለሺ ከበደ የሚባል ሰው አውቃለሁ። እሱ የዶክትሬት ዲግሪውን እየሰራው በ2008 መመረቂያ መጽሐፉን እንዳየሁት The Cooperation of Trinitarian Churches to the Mission and Transformation የሚል ነው ጥናቱ። ስላሴያውያን ለወንጌል ተልእኮና ለተሐድሶ ሊኖራቸው የተገባ አብሮነት የሚል ነው። ስላሴያውያን ስላሴያውያን ካለ በኋላ ካቶሊኮችን ወስዷል፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ወስዷል፣ ወንጌላውያንን ወስዷል። ከወሰደ በኋላ አጠቃላይ ጥናቱን እንዳየሁት ከሆነ እና እንደ መፍትሄ አቅርቦ ያስቀመጠልን ነገር የሰውየው ጥናት የዚህ ባለሙያ ጥናት የስላሴ አማንያንን ለማጠጋጋት ከተሳካም ለወንጌል ተልእኮና ለተሐድሶ ለማነሳሳት አብረን እንሁን የሚል አንድምታ አለው። ያዋጣል አያዋጣም ስናጠና እናየዋለን። ግን የእሱ አብረን እንሁን የሚለው ይጮኋል ከውስጥ። ከዚህም የተነሳ ሰውየው ጥናቱን አጠጋግቶ ወንጌላውያን የኢትዮጵያ ኦርቶዶክስ አማንያንን እንዳልዳኑ በመቁጠር ከሃ ለመጀመር ማቀድን እንዲተዉ እንዲሁም ኦርቶዶክሳውያን ወንጌላውያንን መናፍቃን በማለት እና በመጥራት ልዩነትን በሚያሰፉ ጉዳዮች ላይ ማተኮርን እንዲተዉ ይልቅስ የከረረ የመሰለውን በማለዘብ ወይም በመተው የስላሴ አማንያን መሆናችንን ከግምት በማስገባት የተሻለ ስራ ለመስራት ብንጠጋጋ ጥሩ ነው የሚል ጭብጥ ነው ያለው። ምቾት ብዙም አይሰጠኝም፣ ግን ደግሞ ሊያስኬድ በሚችለው ደረጃ እስከሄድን ድረስ ልንሄድበት የምንችላቸው አካሄዶች ሊኖሩ ይችላሉ። ከዚህ ጥናት የተነሳ በተባበሩት በአፍሪካ ህብረት ይሁን ወይም ደግሞ በተባበሩት መንግስታት አዳራሽ ትልቅ ጉባኤ ተካሂዷል። የራሳቸውን ውሳኔ ከዓመታት በፊት ሰጥተዋል። እንግዲህ ወደ ስድስተኛው ክፍለ ዘመን ሰውዬ እንምጣ፣ ወደ ቅዱስ ያሬድ። በነገራችን ላይ ቅዱስ ያሬድ ማን ነው? አሁን እናንተ ልጠይቅ ነው፣ ማን ነው? መልስ ሊሰጠኝ የሚወድ ወንድም ከምስጋና ጋር፣ ማን ነው ቅዱስ ያሬድ? ዛሬ ገና ነው ስሙን የሰማሁት የምትሉ እጃችሁን አሳዩ። ማንም የለም፣ ሁላችሁም ሰምታችኋል። ቅዱስ ያሬድ ማን ነው ታዲያ? ዝም ብሎ መስማት ነው እንዴ? ዝም ብሎ ለልጃችን ያሬድ ብሎ መጥራት ብቻ የሚያዋጣ አይደለም። ማን ነው ያሬድ? የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ብላ የለየችው ቅዱስ ያሬድ እሱ ማን ነው? አቶ ጌታቸው እግዚአብሔር ይስጥልኝ። እሺ፣ እድሜ ይስጥልኝ። የዜማ መለኪያዎችን የኢትዮጵያ ቤተክርስቲያን የተለየች የኢትዮጵያ ኦርቶዶክስ ቤተክርስቲያን የተለየች ቤተክርስቲያን በዓለም ላይ እንድትሆን ካበቋት ሰዎች መካከል የዜማ ምልክቶችን በመስራት የምናውቀው ሰው ነው ብሎኛል። አንድ ራይት፣ ትልቅ ራይት ይሰጠዋል አቶ ጌታቸው። ሌላም ይቀረኛል። ያሬድ ማን ነው? ያሬድን ስታስታውሱ ምን ታስታውሳላችሁ? ወይዘሮ ዚክ እሺ፣ እግዚአብሔር ይስጥልኝ። ትላልቅ በዓለም ላይ ያሉ ሰዎች ከእሱ ኋላ የመጡ አሉ። እነ ቢትሆቨንን አንስተን ሌሎችንም አንስተን በትምህርታቸው ደካማ ተብለው የተናቁ በኋላ ግን ሀያላን ሆነው ይኸው በታሪካችን የምናስታውሳቸው ሰዎች እንዳሉ ቀድሞ በስድስተኛው ክፍለ ዘመን በዚህ መለኪያ ተለክቶ ከውድድር ውጭ የተደረገ እና ተስፋ ቆርጦ የወጣ በኋላ ላይ ግን የትልን አካሄድ አይቶ በመመለስ ውጤታማ የሆነ ሰው ነው ትለኛለች። ሌላ ራይት ለባለቤት የሰጠው ግን ይቀረማል። ከምታስታውሰት ቅዱስ ያሬድ
ማን ነው? እሺ ከሌለ ግድ የለም። በኋላ ላይ ታሪኩን ወይም በሚቀጥለው ሳምንት ማየታችን አይቀርም። ቀጥ ብዬ ዘው ብዬ ወደ እሱ ከመሄደ በፊት ስለ ፊደሎቻችን አንስተን ስንነጋገር በመለመድ ለክፉ የሚሰጥ የሚል ጽፍ ያለው አቶ አብይ ከመጀመሪያው ጀምረ አንብብልኝ። አብዛም ነው አንብብ ለይታ ይሄን ነው ታነብልኝ። 1 2 3 4 5 6 ጽፍ ያለው ምንድነው የጻፍኩት? እሺ አይ አይደለም እኔ አነባዋለሁ የሚል ደግሞ ሌላ ካለ አብይ ስድስቱም እግዚአብሔር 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 ነው የሚለው ብሎኛል። እንደ ዘመናዊ የቋንቋ አስተማሪ እደግፈዋለሁ። ነገር ግን የቃላት ስያሜዎች በሰው ውስጥ በአይኑ ላይ ተደብቀው ስለሚቀመጡ ስድስቱም እግዚአብሔር እግዚአብሔር ይሆኑ እንጂ ተጽፎ ስናገኝ በዚህ ተጽፎ ካገኘን እነዚህ የታችኞቹ በሙሉ ልክ አይደሉም እንላለን። ልክ አይደሉም። በመለመድ ለክፉ የሚሰጥ አጻጻፍ አለ ማለት ነው። በመለመድ ለክፉ የሚሰጥ ያ ማለት ይሄ እ እና ይሄ እ ምንም ለውጥ የላቸው፣ ድምጻቸው አንድ። የታችኛው አይኑ አን ነው የተጠቀመው። መጽሐፍ ቅዱሳችን እንዲህ ብሎ አንድም ቦታ ጽፎ አያውቅም። መጽሐፍ ቅዱሳችን ደግሞ ራሱን የቻለ ቅርስ ነው። እግዚአብሔር ይሄ አይኑ አ በዚህኛው ተቀይሮ ነው ያለው። ይሄ ሄ ሀሌተ ሀል ሄ ነው የተከተለው፣ የሀመረ ሀል አልተከተለም። ይሄ ሄ የህን ነው የተከተለው። እንደገና ይሄኛውም ይሄና ይሄ ለካስ ተመሳሳይ ነው። ይቅርታ አርግሉ። ለማንኛውም ስለ ፊደሎቻችን ስንነጋገር ከፊደሎቻችን ጋር በተገናኘ ሳይታወቅ የተለመደ አጻጻፍ አለ። ያ አጻጻፍ ከምን ምንጭ ጋር ተገናኝቶ ይሄዳል የሚለውን በጥናታችን እያያዘን እንመጣለን። ይህን እንደ ምልክት ወስጄ ወደ ያሬድ ምልክቶች ለመምጣት ስለምፈልግ ነው። እነዚህኞቹ ብዙ አዋጭ አይደሉም። በስነ ጽሁፍ ስንጠቀም በጣም የተለመደውን በመጠቀም በዚህኛው መሄድ አስፈላጊ ነው። እዝባር ብሔር የሚል ደግሞ በጣም ነውረኛ አካሄድ ነው። ይሄ እያለ ግን ባለመለመድ ለክፉ የማይሰጥ ደግሞ እዚህ ጋር አስቀምጫለሁ። ባለመለመድ ለክፉ የማይሰጥ እንደፈለገን ቀያይረን ልንናገር እንችላለን የሚል አመት ሰአሊ ሰአሊ መሐረ መሐረ መሐሪ መሐሪ እነዚህ ሲቀያየሩ በዚህኛው አይኑ አ ከተጠቀም አመት ማለት ዘመን ነው። ይሄኛውን አ ከተጠቀም ግን አመት ገረድ ማለት ነው፣ ሰራተኛ። ሰአሊ ስዕል የሚስል ነው። በዚህኛው አ ከተጠቀም ይሄኛውን ከተጠቀም ለማኝ ማለታችን ነው። ልዩነታቸው ሰፊ ግን ይህን እየቀያየር ብንጠቀም በብዙ ያልተለመደ ስለሆነ ለክፉ አይሰጥም። ታሪክ ተዛባብን ብለን ስለ ፊደሎቻችን በመቆርቆር እንዲህ አድርገው የጻፉትን ሐሰተኛዎች መናፍቃን ግዕዝ አጥኑ ብለን አናስጨንቃቸው። እጅጉኑ በተለመዱና በአይናችን ፊት ሁሌ ተደጋግመው የምናያቸውን ግን አለመቀየር ግዴታችን ነው። አለመቀየር ግድ መሆኑን ካሳዩን ሰዎች መካከል የስድስተኛው ክፍለ ዘመን ቅዱስ ያሬድ ቀዳሚውን ስፍራ ይይዛል። ቅዱስ ያሬድ የዜማ ምልክቶችን የሰጠን ሰው ነው። የዜማ ምልክቶቹን ላፍታ አሳይቻችሁ። የዜማ ምልክቶቻችንን ላፍታ ላሳያችሁ የሚለው አማርኛዬ ሰዓቴን 25 ደቂቃ ብቻ ስላስቀረ ተወዋለሁ። እነዚህ ምልክቶችን ግን ልብ እንድትሏቸውና
በሚቀጥለው ቀን ስንገናኝ አስባችሁበት እንድትመጡ የሀሳብ ብቻ አካሄድን አንስቼ ተዋል። ይሄ ምልክት ድፋት ተብሎ የሚጠራ የዜማ ምልክት ነው። ይሄ ምልክት ሂደት ተብሎ የሚጠራ ምልክት ነው። ይሄ እንደዚሁ ይዘት። እነዚህ ሁሉ ምልክቶች 1 2 3 4 5 6 7 8 ምልክቶች ያሬድ ራስ ያወጣቸው ናቸው። ትርጉማቸው ምንድነው? ስድስት ስምንቱ ምልክቶች ትርጉማቸው ሁሉም ክርስቶስ ተኮር የሆነ ነው። ስምንቱ ምልክቶች ስለ ክርስቶስ ትንሣኤ፣ ስለ ክርስቶስ ሞት፣ ስለ ክርስቶስ መገረፍ፣ ለሰዎች ኃጢአት ሕይወቱን አሳልፎ መስጠት የሚል ፍቺን ያላቸው ስምንቱ በስድስተኛው ክፍለ ዘመን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቅ የነበረው ቅዱስ ያሬድ የዜማ ምልክቶቹን ሲያደረጅ ሁሉም የዜማ ምልክቶች እግዚአብሔር ተኮር ወይም ክርስቶስ ተኮር ሆነው ነው የተቀረጹት። እሱ ሲሞት ሁለት ምልክት ተጨምሯል። እነዚህ ሁለት የእሱ ደቀ መዝሙሩን የእሱን ፈለግ ተከትለው ክርስቶስ ተኮር አድርገውታል። በስድስተኛው ክፍለ ዘመን በኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርቶች ሁሉ ክርስቶስ ተኮር ነበሩ እንዴ? አላስፈላጊ የሆኑ ምቾት የማይሰጡን በታሪክ ጉዘት ውስጥ ኋላ ላይ የመጡ ናቸው እንዴ? የጥንቱ አካሄድ እንዲህ ከሆነ ይህን መረዳት ለወንጌላዊ አካሄዳችን ምን ግብዓት ይኖረው ይሆን? እሱንና መሰሎቹን በሚቀጥለው ሳምንት አብረን እናያለን።